መጨረሻ ለዚህ ዙር ምናነሳው አንድ ሰው ነው ጆሴፍ ቤርል የሚባል አሜሪካዊ ነው ይሄ ሰው በ1923 የተወለደ ነው ከዛ በኋላ የአሜሪካ መከላከያ ሰራዊትን ተቀላቅሎ በሁለተኛው ዓለም ጦርነት ወደ አውሮፓ የዘመተ ነው የጥምር ጦሩ አንድ አካል ሆኖ ማለት ነው በዛው ጊያም ብዙ ገድሎችን የፈጸመ ነው በጣም ጥሩ ተዋጊ የነበረ ነው በዚህ በጦርነቱ የመጀመሪያ ጊዜያት ግን የአየር ላይ ውጊያ ላይ ያለ ጥቃት ደረሰበት በፓራሹት ወረደ ፓራሹት ወርዶ ጀርመኖች ያሉበት ቦታ ውስጥ ወድቆ ለተወሰኑ ቀናት ተደብቆ ብዙ ጥቃቶችን ፈጽሞ ነበር ከጓደኞቹ ጋር ሆኖ በኋላ ግን ተያዘና ጀርመኖች አሰሩት 7 ወራት ታሰረ በ7 ወራት 7 የተለያዩ እስር ቤቶች ውስጥ ነበር ሁለት ጊዜ አምልጦ ግን ሁለቱም ጊዜ መልሶ ተይዟል ከዛ በኋላ ደግሞ በጣም ብዙ ስቃይ ደረሰበት ያመለጠ እስረኛ ስለሆነ ብዙ አሰቃይተው ራቅ ወዳለ ካምፕ ተወሰደ በጃንዋሪ 1945 የሶቪየት ጦር የገፋ ሄዶ እቺን ከተማ ለመቆጣጠር በተቀረበበት ጊዜ እሱ የነበረባትን አሁን ድጋሚ ያመለጠ ከእስር ቤትና ከሶቪየት ተወስ ጋር ተቀላቀለ ከዛ በኋላ የአሜሪካ አባል ነኝ ወታደር ነኝ ብሎ ነበር የገባው እና ተቀላቀለ ከዛ በኋላ የሶቪየት ህብረት ወታደር ሆኖ ከነሱ ጋር ደግሞ እነሱን ያገዘ ያድርጎ ብዙ ጀብዶችን የፈጸመ ሰው ነበር አሜሪካ ደግሞ በውጊያ ላይ ሞቷል ተብሎ ሪፖርት ተደርጎ የቀብሩም ስነ ስርዓት ለቤተሰብ ተነግሮ ተፈጽሞ አብቅቶለት የነበረ ነው በኋላ በጃ ሻራ እሱ መሆኑ ታወቀ ውጊያውም ተጠናቀቀ ወደ አገሩ ተመለሰ ይሄ ሰው በታሪክ ብቸኛው ሰው ነው ለአሜሪካም ለሶቪየት ህብረትም የተዋጋ ሰው አገሩ ከተመለሰ በኋላ በ1945 ጋብቻውን ፈጸመ ከሁለት አመታት በፊት የቀብሩ ስነ ስርዓት በሌለበት በተፈጸመበት ቤተክርስቲያን የሞቱን ፍትሃት ባደረጉት ቄስ ነው የጋብቻ ስነ ስርዓቱ ተደረገው አዎ ተደርጎ የኖረው ከዛ በኋላም ብዙ አመት ኖሯል ፕሬዝዳንት ቢል ክሊንተን እና ፕሬዝዳንት ቦሪስ ኤልሲን የሩሲያው እና አሜሪካው የተለየ ክብር ስነ ስርዓት አድርገው በ1994 ይሄ የከባዱ ውጊያ ሁለተኛው ዓለም ጦርነት 50ኛ አመት ሲታወስ ልዩ የክብር ሜዳሊያ ሽልማትም የሰጡት ሰው ነበር ኢትዮጵያ ካሊ ካሊ